سمي تكست سمي بالالو يا مدعوت قطمنا يا قطم الرئيس دهنات ملكامنا كالات غرورو لاي كغماش انجرا قرصو يمياكفل لبو يميرارا كالچو كدقيت كغواداو قنسو لليلا يميسات لمسكينو دارسو بتنش گوجو است ماريت لاي تنيتو يتچگرون ودا بيتو امطتو ابرو يمينور نو يالچون ستو يي ملكامو ساو እንደ ደህነቱ ያለችውን ሰጥቶ ይኖራል በመነቱ በሀብ ተጥለቅልቆ ቢኖር በሩን ዘክቶ ለሌላው የማይሰጥ ከሆነ አውጥቶ ወድቆ ያየውን ሰው አንስቶ ካልረዳ እንዴት ሰው ይባላል አለበት ብዙዳ ለሰው የማያስብ ከሆነ የማይራራ ደህነት መልካም ነው ያኖራል በጋራ በሀብቱ ሲመካ ፈጣሪውን ትቶ ከፈጠረው ጌታ ከሁሉ ተጣልቶ ቤት ንብረት ገንዘቡ ሁሉ ሆኖ የሱ ጌታ ብቻውን ይኖራል ሰው ሳይኖረው ላፍታ ድህነት መልካም ነው ከሰው ጋር ነው ያኖራል ፍቅር ይጨምራል ካብት ከገንዘብ ይልቅ ሰው ለሰው ይሻላል ድህነት መልካም ነው ያውን የህይወትን ትርጉም እንቅጩን ያሳያል ጠንካራ አስተዋይ ተስፈኛም ያደርጋል ቸራሳቢ ሰውም መልካምም ያደርጋል ሁለት ካለው አንድ አንድ ካለው ግማሽ መስጠትንም ያውቃል ድህነት መልካም ነው አምላኩን አሳቢ ሀቀኛ በመነቱ የሰው የማይመኝ እንዳይሆንም ከንቱ ያደርጋል ድህነት አምላኩን አመስገኝ ይሆናል በህይወቱ ፍቅር ካለ ሳይደር እስከነ ተረቱ